እሺ እንዴት ናችሁ ተመልካቾቼ? በዚህኛው ቪዲዮ ይዤላችሁ የመጣሁት ፊልድ ዴንሲቲ ቴስት ነው። ያው ፊልድ ዴንሲቲ በተለያየ አይነት ሜትድ ይሰራል፣ ግን በዚህኛው ቪዲዮ የምናየው እኛ ጋር የተለመደውና ቀላልና ምቹ የሆነው ፊልድ ዴንሲቲ ባይ ሳንድ ሪፕሌስመንት ሜትድ የሚለው ነው። በነገራችን ላይ ፊልድ ዴንሲቲ ቴስት ሳይት ላይ ስትወጡ የማይቀር ነገር ነው፣ ሁሉ ጊዜ ቴስት የሚደረግ ነገር ስለሆነ እና በጣም ፎከስ አድርጋችሁ ማየት ያለባችሁ ኮንሴፕት ነው። ወደ ቪዲዮ ከመግባት በፊት ለቻናል አዲስ ከሆናችሁ ዳንኤል ባለው ሲቪል ኢንጂነሪንግ በተቻለ መሰራቸው ቪዲዮዎች ሲቪል ኢንጂነሪንግ ያሉ ጥያቄዎችን ከሲቪል ኢንጂነሪንግ ጋር የተገናኙ ጀነራል ኖሌጅ የሚያሱ ቪዲዮዎችና እናንተ ኮሜንት ላይ የምታስቀምጡ ጥያቄ መልስበት ቻናል ነው። ይሄን ቻናል ለመቀላቀል ሰብስክራይብ ሚለውና የደውል ምልክት መጫን ትችላላችሁ። ሶ ቪዲዮ ከተመቻችሁ ላይክ በማድረግ ለተለያዩ ሰዎች እንዲደርሳቸው ማድረግ ትችላላችሁ። እሺ በቀጥታ ወደ ቪዲዮ እንገባለን። እሺ ስለዚህ በመጀመሪያ ደረጃ ፊልድ ዴንሲቲ ጥቅሙ ምንድነው? አንድ ቦታ ላይ አስቀምጠን ኮምፓክት ያደረግነው አፈር የሚፈለገውን ያህል ኮምፓክት ተደርጓል የሚለውን የምናውቅበት መንገድ ነው። አላማው ያ ነው። ይሄንን ፊልድ ዴንሲቲ የምንጠቀምባቸው ቦታዎች ምን ናቸው? ለምሳሌ ቢልዲንግ ላይ እንጠቀመዋለን። ባክፊል ካደረግን በኋላ ለምሳሌ አሁን ግራውንድ ስላብ ላይ ግራውንዱ ላይ ባክፊል አድርገን ኮምፓክት እናደርጋለን። ስለዚህ ያ ባክፊል የሚፈለገውን ያህል ኮምፓክት ተደርጓል የሚለውን ቴስት እናደርግበታለን። እንደገና ደግሞ ሮድ ላይ ስንሄድም ባክፊል ላይ ሰቤዙ ላይ ቤዝ ኮርሱ ላይ ሰርፌሲንጉ ላይ የሚፈልገውን ያህል ኮምፓክት ተደርጓል የሚለውን ይነግረናል። ከዚህ በተጨማሪም ደግሞ ኮንስትራክሽን ኦፍ አርዝ ኢምባንክመንት ላይም ይጠቅመናል ማለት ነው። አርዝን ዳሞች ላይ ኮምፓክሽናቸው ሪች መደረጉን ይነግረናል ማለት ነው። ቅድም እንዳልኳችሁ ፊልድ ዴንሲቲ ቴስት በተለያየ አይነት መንገዶች ይሰራል። ከዚህ መንገዶች መካከል እንደ ኮር ከተር ሜትድ፣ ሳንድ ሪፕሌስመንት ሜትድ አሁን የምናየው ማለት ነው። ሳንድ ሪፕሌስመንት ሜትድ፣ ሌላው ደግሞ ረበር ባሉን ሜትድ፣ ሄቪ ኦይል ሜትድ እያለ የተለያዩ አይነት መንገዶች አሉ። ኮር ከተር ሜትድ በነገራችን ላይ በጣም ለፋይን ግሬንድ የሆኑ ሶይሎች በጣም እንጠቀመዋለን። ግን ይሄ ሊሚቴሽኑ ምን ጋር ነው? ኮርስ ግሬንድ የሆኑ ፓርቲክሎች ሲመጡበት ትክክለኛውን ቫልዩ ስለማይሰጠን ኮር ከተር ሜትድን ኮርስ ግሬንድ የሆኑ ማቴሪያሎች ሲመጡ አንጠቀመው ማለት ነው። ሊሚቴሽኑ ያ ነው። እሺ ስለዚህ የሳንድ ሪፕሌስመንት ሜትድ ፕሪንሲፕሉ ምንድነው? በደንብ ኢን ዲቴይል እናያለን። ግን መጀመሪያ ላይ ምንድነው ኮምፓክት ያደረግነው አፈር ጋር እንሄዳለን። ስለዚህ ከዛ አፈር ላይ እስከ 25 ሴንቲሜትር የሚሆን ዴብዙ እንደ ሪኳየርድ ነው። ግን በጣም ብዙ ዴብዝ አይሄድም ይሄኛው ሳንድ ሪፕሌስመንት ሜትድ የምንለው ወይም ፊልድ ዴንሲቲ በአጠቃላይ ትናንሽ ዴብዝ ላላቸው ነው የሚሆነው። በጣም ዴብዝ ስንገባ ግን እንደ ሲቢአር ያሉ ቴስቶችን ነው የምንጠቀማቸው። ሳንድ ሪፕሌስመንት ሜትድ ፕሪንሲፕሉ ምንድነው? እዛ ኮምፓክት ያደረግበት አፈር ጋር እንሄድና አፈራችንን እናነሳለን የተወሰነ እስከ 25 ሴንቲሜትር ወይም በሪኳየርድ ዴብዝ ማለት ነው። ከዛም በኋላ ያንን አፈር ሜዠር እናደርገዋለን። ከዛም በኋላ የተቆፈረችበት ቦታ ላይ ደግሞ ሳንድ ሪፕሌስ እናደርጋለን ነው። ሳንዱ ዴንሲቲውም ይታወቃል፣ ዌይቱም ይታወቃል። ስለዚህ የሆሉን ቮሊዩም ማወቅ እንችላለን ማለት ነው። ኢን ዲቴይል እናያለን። ይሄን ፕሪንሲፕሉ ይሄ ነው፣ ሌላ ነገር የለውም። እሺ የመጀመሪያው ስቴፕ ምንድነው? መጀመሪያ አፓራተሶቹን ማወቅ አለብን፣ እቃዎቹን ማለት ነው የምንጠቀማቸው እቃዎች። የመጀመሪያው ሳንድ ፑሪንግ ጃር ዊዝ ኮን ነው። ይሄ ጃር ምንድነው? ሳንድ ፊል እናደርገውና የቆፈርነው ጉድጓድ ውስጥ ሳንዱን ለመጨመር የሚጠቅመን እቃ ነው። ሁለተኛው ደግሞ ድራይ ኤንድ ክሊን የሆነ አሸዋ ነው። ይሄ አሸዋ በ1 ሚሊሜትር ሲቭ ፓስ ማድረግ አለበትና በ600 ማይክሮን ደግሞ ሪቴል ማድረግ አለበት። ሌላው ደግሞ ኮንቴነር ነው። ኮንቴነሩ ኤክስካቬት ያደረግነውን ሶይል ኮሌክት የምናደርግበት ነው። ኮንቴነሩ ምንም አይነት አየር ማስገባትና ማስወጣት የለበትም። ሙቀት ቦታ የምናስቀምጠው አይገባም፣ ምክንያቱም ሙሉ ለሙሉ የሶይሉን እርጥበት ስለምንፈልገው። ሌላው ደግሞ ትራውል ነው። አፈሩን አሸዋውን ለማስተካከል የምንጠቀምበት ነው። የሚቀጥለው ደግሞ ሜታል ትሬ ነው ዊዝ ሴንትራል ሆል። እሺ ሌቭሊንግ ምንለዋለን። ሌቭል የምናደርገው ምንድነው? ኮምፓክት ከሆነ ሶይል በላይ ያለ ሉዝ ማቴሪያል አለ፣ እሱን ሌቭል እናደርግበታለን መጀመሪያ ሜታል ትሬያችን ከማስቀመጣችን በፊት። ሌላ ደግሞ ቺዝለር ምንለዋለን። ቺዝለር ማለት ለመቆፈር የምንጠቀምበት ነው። ባላንስ ምንለው ደግሞ ሜዠር ማድረጋችን ማለት ነው። ሳንድ ሜዠር እናደርግበታለን፣ የቆፈርነው አፈር ሜዠር እናደርግበታለን። ኔል ምንለው ደግሞ ሜታል ትሬያችን መሬት ላይ ካስቀምጥን በኋላ አታች ለማድረግ የምንጠቀምበት ነው። ሀመር ደግሞ ሚስማሩ ለምንቻ የምንጠቀምበት ነው ማለት ነው። ቀጣይ የምናየው ስቴፕ 2 ነው። ስቴፕ 2 ምንድነው? አሁን ቀጥታ ወጥተን ሳይት ላይ ያለውን ፕሮሲጀር ልንሰራ ነው። እሺ ስለዚህ ስራችንን ከመጀመራችን በፊት የመጀመሪያው የምናደርገው ምንድነው? ሳይት ላይ ወጥተን ቴስት ለምንሰራለት ቦታ ሶይል በመጀመሪያ ደረጃ ኮምፓክት ተደርጓል ወይስ አልተደረገም የሚለውን ቪዥዋሊ በአይናችን በማየት ኢንስፔክት እናደርጋለን። ስለዚህ ይሄን ካሟላለን ቀጣይ ምንድነው የምናደርገው? ቴስት የምንወስድበት ቦታ ሪፕሬዘንታቲቭ ቦታ እንመርጥና ኮምፓክት ከሆነ ሶይል በላይ ያለው ሉዝ ሶይል ክሊን እናደርገዋለን። ከዛ በመቀጠል ሜታል ትሬያችንን እዛ ክሊን ያደረግንበት ሰርፌስ ላይ እናስቀምጠዋለን። ሜታል ትሬያችን ሴንትራል ሆል ያለው ነው። ከዛም በኋላ በሚስማር እናያይዘዋለን ማለት ነው፣ መንቀሳቀስ ስለሌለበት። ከዚህ በመቀጠል በሴንትራል ሆል መካከል ዲግ ማድረግ እንጀምራለን ማለት ነው። ዲግ የምናደርገው ቱ ዘ ሪኳየርድ ዴፕዝ ነው እና ስላይትሊ ኢንዋርድ ስሎፕ መሆን መቻል አለበት እና ጉድጓዳችን ክሊን እና ስሙዝ መሆን አለበት። ምክንያቱም መጨረሻ ላይ ሳንዳችን ሪፕሌስ እናደርግ ምንም አይነት ቮሊዩም አፌክት መደረግ ስለሌለበት፣ ኤክስካቬት ስናደርግ ምንም አይነት የቀረ ሉዝ ሶይል መኖር የለበትም። ስለዚህ ስሙዝ እና
ክሊን አድርገን ማዘጋጀት አለብን ማለት ነው ሳንዱን ለማስገባት። ሶ ቀጣዩ ኤክስካቬት ያደረግነውን ሶይል ኮንቴነራችን ውስጥ እናስቀምጠዋለን ወይም ደግሞ ፕላስቲክ ባግ ውስጥ ማስቀመጥ እንችላለን። ግን ከሶይላችን ምንም አይነት ሞይስቸር ሉዝ ማድረግ አንፈልግም ማለት ነው። ከዛም በኋላ ይሄንን ኤክስካቬት ያደረግነውን ሶይል ሜዠር እናደርገዋለን ክብደቱን። ከዚህ በመቀጠል ኤክስካቬት ካደረግነው ሶይል ላይ ሳምፕል ወስደን ኦቨን ድራይ ማድረግ እንችላለን ሞይስቸር ኮንቴንቱን ለማወቅ ማለት ነው። ሙሉ ለሙሉም ድራይ ማድረግ እንችላለን። ኤኒዌይስ ሞይስቸር ኮንቴንቱን ለማወቅ ስለሆነ ሳምፕል መውሰድ እንችላለን፣ ሙሉን ማቃጠል እንችላለን ማለት ነው። ሶ ከዚህ ቀጣይ ምንድነው አሁን ጃር ውስጥ ያለውን ሳንድ ሜዠር እናደርገዋለን ቢፎር ፑሪንግ ማለት ነው። ሜዠር ካደረግነው በኋላ ስዕሉ ላይ በምትመለከቱት መልኩ ጃሩን ወስደን ጉድጓዱ ላይ እናስቀምጠውና ሸተሩን እንከፍተዋለን። ከዛ ማለት ሳንዱ ጉድጓዱ መሙላት ይጀምራል። ከዛ ጉድጓዱ ሞልቶ ልክ ሲያልቅ ሳንዱ ወደታች መግባት ያቆማል ማለት ነው። ያኔ ሸተሩን እንዘጋውና ጃር ውስጥ የቀረውን ሳንድ እንደገና ደግሞ ሜዠር እናደርገዋለን። ሶ ይሄኛውን ሳንድ ፕላስ ጃር አፍተር ፑሪንግ ኢን ዘ ሆል ብለን ሪከርድ እናደርገዋለን። ኮን ውስጥ ያለውንም ሳንድ ሜዠር ማድረግ እንችላለን። እሱ ላብራቶሪ ውስጥ ሜዠር ይደረጋል፣ ግን ሳይት ላይም ከፈለግን ሜዠር ማድረግ እንችላለን። ስለዚህ እዚህ ድረስ ለካልኩሌሽን የሚያስፈልጉ ነገሮች ሁሉ ተሟልተውልናል ማለት ነው። ስለዚህ ወደ ኤግዛምፕሉ መግባት እንችላለን። እሺ ወደ ኤግዛምፕሉ ከማለፋችን በፊት በጣም ወሳኝ ነገሮች እነዚህ ወሳኝ ነገሮች ምንድን ናቸው? ኤምዲዲ እና ኦኤምሲ ይባላሉ። ማክሲመም ድራይ ዴንሲቲ እና ኦፕቲመም ሞይስቸር ኮንቴንት ማለት ነው። አሁን ለምሳሌ እኛ ኮምፓክት የምናደርገው የሶይል ሌየር ይሄ ከሆነ ውስጡ ምን ይኖራል? በመጀመሪያ ደረጃ ኤር ቮይዶች ይኖሩታል ልክ እንደዚህ። ስለዚህ እነዚህን ኤር ቮይዶች የማስወጣት ፕሮሰስ ነው ኮምፓክሽን ማለት። ስለዚህ እነዚህን ኤር ቮይዶች ደግሞ እንዲወጡ ምንድነው የምናደርገው? ኮምፓክት ዝም ብለን ብናደርገው በደረቁ ምንም አይነት ነገር አፕን አያደርግም። ስለዚህ ውሃ እንጨምርበታለን። ውሃ የጨመረን ኮምፓክት ስናደርገው ግን ዝቅ ይላል ማለት ነው ሌየሩ። ውሃው ሲገባ ምንድነው ክፍት ቦታዎቹን ይዛቸዋል። ክፍት ቦታዎቹ ማለት አየሩ የያዘው ቦታ ማለት ነው። ስለዚህ ውሃውን እየጨመረን ኮምፓክት ስናደርገው ኤር ቮይዶቻችን ይቀንስሉናል ማለት ነው። ከዛም በኋላ ኮምፓክት የሆነ ሶይል እናገኛለን። ስለዚህ እንዴት ነው ከኤምዲዲ እና ከኦኤምሲ ጋር የሚገናኘው ከተባለ ደግሞ ይሄኛውን ግራፍ ላስታውሳችሁ። ይሄኛው ሞይስቸር ኮንቴንት ነው፣ ይሄኛው ደግሞ ዴንሲቲ ነው። ስለዚህ እንደዚህ አይነት ግራፍ አለ። ሶ ኦኤምሲ የምንለው እዚህ ጋር ይመጣል ማለት ነው። እዚህ ጋር ኦኤምሲ ይመጣል እቺኛው ፒክ ፖይንቷን ለማግኘት። ከዛ ኤምዲዲ ደግሞ የምንለው ወደዚህ ስንመጣ ማክሲመም ድራይ ዴንሲቲ ደግሞ እዚህ ጋር ይኖራል ማለት ነው። ሶ ይሄ ማለት አት ኦፕቲመም ሞይስቸር ኮንቴንት ማክሲመም ድራይ ዴንሲቲ ይገኛል ማለት ነው። ይሄ ነገር የሚሰራው ላብራቶሪ ውስጥ ነው። ላብራቶሪ ውስጥ የሚሰራበት ሁለት ምክንያት አለ። የመጀመሪያው ምክንያት ምንድነው? ሶይላችን ላይ የሚቀመጠውን ሎድ ሶይላችን መሸከም ይችላል ወይስ አይችልም የሚለውን ለማወቅ ነው። ለምሳሌ ሶይላችን ላይ የሚቀመጠው ሎድ 120 ኪሎ ኒውተን ፐር ሜትር ኪዩብ ከሆነ ሶይላችን ግን መሸከም የሚችለው እስከ 110 ምናምን ከሆነ መሸከም አይችልም ማለት ነው። ሶይሉን እናስወግደዋለን። ስለዚህ ይሄኛው ሪች እስኪደረግ የሚያደርገውን ሶይል እንፈልጋለን ማለት ነው። ሌላ ሁለተኛው ጥቅም ደግሞ ምንድነው? የመጀመሪያውን ቴስት እንኳን ሶይላችን ካለፈ ስለዚህ ፊልድ ላይ መጠቀም ይችላል ማለት ነው ያንን ሶይል። ስለዚህ ሳይት ላይ ካስቀመጥነው በኋላ ኮምፓክት እናደርገዋለን። ኮምፓክት ካደረግነው በኋላ ደግሞ ያንን ዴንሲቲ ሪች አድርጎናል። ለምሳሌ 120 ካልን ይሄንን ዴንሲቲ ሪች አድርጎናል ወይም ደግሞ የዚህን 95% አትሊስት ሪች ማድረግ አለበት የሚባል ኮንሴፕት አለ አይደል? ባትኮዳ ላይ እዚህ ፒክቸሩን እንደምትመለከቱት ማለት ነው። ስለዚህ ይሄን 95% ወይም ከዛ በላይ ይሄ እዚህ 114 ከሆነ ለምሳሌ ከ114 ኪሎ ኒውተን ፐር ሜትር ኪዩብ እና ከዛ በላይ ሪች ማድረግ አለበት ማለት ነው ያ ሶይል ፊልድ ላይ። ስለዚህ መጀመሪያ ላይ ሶይሉ ራሱ መሸከም መቻል አለበት። ሁለተኛ ደግሞ ፊልድ ላይስ ደግሞ ሪች አድርጎናል ያን የምንፈልገውን ዴንሲቲ የሚለውን ቼክ ማድረጊያችን ነው ማለት ነው ይሄ ነገር እና ኤግዛምፕል ላይ በደንብ እናየዋለን። እሺ የምናየው ኤግዛምፕል በቴብል ነው። ኢን ፕሌስ ኦር ኢንስቲትዩት ዴንሲቲ ዲተርሚኔሽን ነው። ሶ ሳምፕል ነምበር ኦር ስቴሽን 4 ሳምፕሎችን እንወስዳለን። 3 ወይም 4 አካባቢ እንወስዳለን ተባብለን ነበር ቅድምና የነዚህን አቨሬጅ እንወስድና ከዛ ድራይ ዴንሲቲ ማወቅ እንችላለን ማለት ነው። እሺ የመጀመሪያው ምንድነው? ዌት ኦፍ ዌት ሶይል ፍሮም ሆል በየሳምፕሎቹ እነዚህ ይመስላል ማለት በግራም ነው ታዲያ እየሰራን ያለ ነው። ማለትም ለምሳሌ ይሄ ከሆነ ሳይታችን 1 2 3 4 ቦታ ላይ እንወስድና እነዚህ ሆሎች ይሆናሉ ማለት ነው። ስለዚህ ከዚህ ውስጥ ያወጣናቸው አፈሮች ዌይታቸው እንመዝናቸውና እዚህ ጋር እናስቀምጣቸዋለን ማለት ነው። እሺ ሁለተኛው ደግሞ ዌት ኦፍ ሳንድ ፕላስ ጃር ቢፎር ፑሪንግ ነው። እንደዚህ ነው እንመዝናቸዋለን እና ዌት ኦፍ ጃር ፕላስ ሳንድ ቢፎር ፑሪንግ ማለት እዚህ ውስጥ ይሄ የጃሩ ዌት ነው እስከ ኮን ነው። እዚህ ጋር እቺኛው ኮን ነች፣ ይሄኛው ደግሞ ጃሩ ነው። ውስጡ ሳንድ እንሞላዋለን። ስለዚህ ይሄን ሙሉ ለሙሉ ሜዠር እናደርገዋለን ማለት ነው። መጀመሪያ ላይ በጠቀስነው አፓራተስ ላይ ምን አለ? ባላንስ አለ። ስለዚህ በባላንስ ሜዠር እናደርገዋለን። ከዛም በኋላ ኢሜጀር ካደረግነው በኋላ ሁሉንም እናስቀምጠዋለን። ተመሳሳይ ነው የሚሆነው ምክንያቱም እንጠቀመው ጃር አንድ አይነት ስለሆነ ማለት ነው። እሺ ቀጣዩ ደግሞ ዌት ኦፍ ሳንድ ፕላስ ጃር አፍተር ፑሪንግ። አፍተር ፑሪንግ ማለት የቆፈርነው አፈር ውስጥ ሳንዱን ካስገባነው በኋላ ደግሞ ሜዠር እናደርገዋለን። ያ ማለት ደግሞ ያው መጀመሪያ ላይ እንዳወራ ነው መሬት ላይ ምን እናስቀምጣለን? ሜታል ትሬውን እናስቀምጠዋለን። ሴንትራል ሆል አለ። ከዛ እዚህ ጋር ያለውን አፈር ነው ቆፍረን የምናነሳው። ቆፍረን ስናነሳው ምን ይመስላል? እዚህ ጋር
ይሄ ሴክሽን ቪው ነው እና እቺኛው ሜታል ትሬይ ነች ማለት ነው። ከዛ መሃል ላይ ሆል አለች። ስለዚህ ይሄኛው ሆሉ ፓርት ይሆናል ማለት ነው። ቢፎር ፑሪንግ ሜጀር አድርገናል። ስለዚህ አፍተር ፑሪንግ ሜጀር ስናደርግ ምንድነው የምናደርገው? ኮኑን ገልብጠን እንደዚህ እናስቀምጠዋለን። ከዛ ከላይ ምን ይኖራል? ጃሩ ይኖራል ማለት ነው። ከዛም በኋላ ከዚህ ውስጥ ያለው ሳንድ ወደ ታች ወዴት ይገባል? እዚህ ውስጥ ፊል ያደርገዋል ማለት ነው። ኤክስካቬት ያደረግናትን ቦታ ፊል ያደርጋታል። ከዛ ደግሞ ኮኑንም ፊል ያደርገዋል ማለት ነው። ከዛ እዚህ ውስጥ የሚቀር ሳንድ ይኖረናል። ከዛም በኋላ እቺኛዋን ሳንድ ነው አፍተር ፑሪንግ ሜጀር እናደርጋት። እቺኛዋን ወስደን ባላንስ ላይ የቀረችዋን ሳንድ ሜጀር እናደርጋታለን ማለት ነው። ስለዚህ weight of sand plus jar after pouring የሚለው እቺኛዋን ነው ማለት ነው። ሁለቱ ውስጥ ከገባው ኮን ውስጥ ያለውን ቀንሰን እንደገና ደግሞ እዚህ ጋር ጉድጓድ ውስጥ የገባው ሁለቱ ከተቀነሱ በኋላ የቀረውን ሜጀር እናደርጋለን ማለት ነው። እሺ ቀጣዩ ደግሞ weight of sand in cone ሜጀር እናደርጋለን። እሺ ስለዚህ weight of sand in cone ኮን ውስጥ ያለችዋን ማለት እዚህ ውስጥ ያለችዋን ሳንድ ለማወቅ እንዴት ነው የምናደርገው? መጀመሪያ ላይ ጀስት ሌቭል የሆነ ሰርፌስ ላይ ወስደን ጃሩን ምን እናደርጋለን? ገልብጠን እናስቀምጠዋለን። ከዛም በኋላ ጫፍ ላይ ኮኗ ትኖረናለች ልክ እንደዚህ። ከዛም በኋላ ሳንዱ እዚህ ጋር ይኖረናል። ከዛም በኋላ እዚህ ጋር ያለችዋን መክፈቻዋን እንከፍታታለን። ከዛም በኋላ ሳንዱ ይፈስና ይሄን ይሞላዋል አይደል? ከሞላ በኋላ እንዘጋዋለን። ይሄኛውን ወስደን ባላንስ እናደርገዋለን ማለት ነው። የኮኑ ብቻ የተቀነሰበት ይሆናል ማለት ነው ሳንዱ። ግልጽ ነው አይደል? ከዛም በኋላ ስለዚህ የመጀመሪያው ኮኑ ውስጥ ሳናስገባ ያለን የሳንድ ዌይት አለ አይደል? የመጀመሪያው ሲቀነስ ኮን ውስጥ ሳንዱን ካስገባን በኋላ ያለው ይሄኛው ማለት ነው። ሁለቱን ስናቀናንሰው ኮን ውስጥ የገባውን የሳንድ ዌይት ማወቅ እንችላለን ማለት ነው። ያው እሱም ተመሳሳይ ነው የሚሆነው 480 ነው ከ6000 ላይ ኮኗም ዘሴም የሆነች ሳይዝ ስለሆነች ተመሳሳይ የሆነ ቫልዩ ይኖረናል ማለት ነው። እሺ ቀጣዩ ምንድነው? weight of sand in hole የቆፈርነው ጉድጓድ ውስጥ የገባው የሳንድ ዌይት ምን ያህል ነው የሚለው ነው እዚህ ጋር የምናውቀው። እሺ ስለዚህ አሁን የፈለግናት የትኛው ነች? ጉድጓድ ውስጥ የገባችዋን የሳንድ ዌይት ነው የፈለግናት። ስለዚህ የመጀመሪያው ጃር ውስጥ ሳንዱ ሙሉ ለሙሉ ያለበት ጊዜ አለ። እሱኛው ሲቀነስ ኮና ውስጥ ያለችዋ ትቀነሳለች። ከዛም በኋላ ደግሞ እዚህ ውስጥ የቀረው ይሄኛው አፍተር ፑሪንግ ያለው ማለት ነው። ይሄ ሲቀነስ ማን ይገኛል ማለት ነው? እቺኛዋ ትገኛለች ማለት ነው። እሺ ስለዚህ ቀጣዩ ምንድነው? በልክ ዴንሲቲ ኦፍ ዌት ሶይል የእርጥቡ ሶይል ዴንሲቲው ምንድነው ነው ጥያቄው። ስለዚህ ዴንሲቲ ወይም ደግሞ ጋማ ማለት ነው ዌት ኦቨር ቮሊዩም ነው። ስለዚህ እንዴት እንደምናገኝ እናየው። አሁን የፈለግነው በልክ ዴንሲቲ ኦፍ ከዚህ ውስጥ የወጣው ሶይል ማለት ነው አይደል? ስለዚህ እሱ ማለት እርጥቡ ነው። ገና ድራይ አላደረግነውም፣ ገና በእርጥበቱ ነው ያለው። ስለዚህ ጋማ ምንድነው? ዌት ኦቨር ቮሊዩም ነው። ያው ዴንሲቲ ጋማ ተብሎ ይገለጻል። ያው ጋማ ማለት ዴንሲቲ ታይምስ ግራቪቲ ስለሆነ ያው ግራቪቲ 9.8 ስለሆነች 9.81 ስለሆነ ያው ይታወቃል። ዴንሲቲ ያልኩ ሲጠቀም ግር እንዳይላችሁ። ስለዚህ ምንድነው የምናደርገው? አሁን ዌቱን ማወቅ መቻል አለብን። የዚህኛው ዌት ደግሞ መጀመሪያ ሰርተናል አይደል? የቆፈርነውን አፈር ዌት ኦፍ ዌት ሶይል ፍሮም ሆል ከሆል ውስጥ ያወጣ ነው እርጥብ የሆነው ሶይል ክብደቱን ሰርተናል። ስለዚህ እነሱን እዚህ ጋር ማስገባት እንችላለን። አሁን ይሄኛው ለማወቅ የፈለግን ስለሆነ ማለት ቀጣዩ ምንድነው? እዚህ ውስጥ የዚህኛው የቆፈርነው ሆል የሆላችን ቮሊዩምስ እዚህ ጋር ያለው ቮሊዩም እንዴት ነው ማግኘት ያለብን? እሱ የምናገኘው በምንድነው? በሳንዱ ነው። ሳንዱ እዚህ ውስጥ አስገብተናል መጀመሪያ ላይ አይደል? ስለዚህ በሳንዱ እንዴት ነው የምናውቀው? አሁንም በተመሳሳይ ፎርሙላ ጋማ ዌት ኦቨር ቮሊዩም ነው። ስለዚህ እዚህ ውስጥ ያስገባነውን የሳንድ ዌት አለን። እዚህ ጋር ከመጣን weight of sand in hole ጉድጓድ ውስጥ የገባው የሳንድ ክብደት አለን እዚህ ጋር ተጽፏል የሁሉም ሳምፕሎች። ስለዚህ ዌቱን አግኝተናል ማለት ነው። እዚህ ጋር አሁን የምንፈልገው ቮሊዩሙን ነው፣ ቮሊዩም ኦፍ ዘ ሆል ማለት ነው። ስለዚህ ዴንሲቲውን ደግሞ እናውቃለን። የሳንድ ዴንሲቲ ያው የመጀመሪያ ላይ የሳንዳችን ዴንሲቲ የሚታወቅ ዴንሲቲ ኦፍ ዘ ሳንድ ነው የምንጠቀመው። የሳንዱን ዴንሲቲ ማወቅ እንችላለን በነገራችን ላይ። ለምሳሌ እዚህ ጋር አንድ ጃር ካዘጋጀን ጃሩን መጀመሪያ በምን ምለው? በሳንዱ እንምለው። ዴንሲቲውን ማወቅ በፈለግነው ሳንድ እንሙላውና ከዛም በኋላ ይሄንን ሳንድ ሜጀር እናርገው እስከ ኮንቴነሩ ሜጀር እናርገውና ከዛም በኋላ የሳንዱ ብቻ ከፈለግን ሳንዱን እናወጣውና ኮንቴነሩ ለብቻው ሜጀር እናደርገዋለን። ስለዚህ ሳንድ እስከ ኮንቴነሩ ሜጀር ያደረግነው ዌት ሲቀነስ ኮንቴነሩ ብቻ ስናደርገው የሳንዱን ዌት ማግኘት እንችላለን ማለት ነው። ስለዚህ ዌቱ እዚህ ጋር ተሟላለን። ከዛም በኋላ ኦቨር ቮሊዩም ኦፍ የዚህ እቃ ደግሞ ማወቅ አለብናል። ስለዚህ የዚህን እቃ ቮሊዩም ከፈለግን አሁንም ጋማ ዌት ኦቨር ቮሊዩም በሚለው ፎርሙላ መጠቀም እንችላለን። የዚህን እቃ ቮሊዩም ከፈለግን ውሃ መጠቀም እንችላለን። ውሃ እናስገባበትና የውሃ ዴንሲቲ ያው ይታወቃል which is 1000 ነው። ከዛ በኋላ እዚህ ጋር 1000 እናስገባለን። ከዛ በኋላ ክብደቱን ማወቅ እንችላለን። ያው ሜጀር ማድረግ ነው። አሁን እንዳልኳችሁ ውሃን ሞላውና እስከ ኮንቴነሩ ሜጀር እናደርጋለን። ከዛ በኋላ ኮንቴነሩን ለብቻው ሜጀር እናደርጋለን። የመጀመሪያው ሲቀነስ የሁለተኛው የውሃው ዌት ብቻ እናገኛለን ማለት ነው። እዚህ ጋር
ከዛ ሁሉም ተገኙ። ስለዚህ ቮሊዩም ኦፍ የዚህ ጋር ተገኘ ማለት ነው። የዚህ ጋር ቮሊዩም ከተገኘ እዚህ ጋር ማስገባት እንችላለን። ይሄኛው የሳንድ ነው። የሳንዱን ዴንሲቲ ለመፈለግ ማለት ነው። ዌይቱን አግኝተናል። ቮሊዩሙን ደግሞ ልክ እዚህ ጋር በውሃው ተጠቅመን የውሃውን ዴንሲቲ ተጠቅመን የእቃውን ቮሊዩም አግኝተናል። ከዛም በኋላ እዚህ ጋር እናስገባዋለን ቮሊዩሙን ማለት ነው። ስለዚህ ዴንሲቲ ኦፍ ዘ ሳንድ አገኘ ነው ማለት ነው። እዚህ ጋር ማስገባት እንችላለን። ከዛም በኋላ ቮሊዩም ኦፍ ዘ ሆል መገኘት ይችላል ማለት ነው። እሺ እዚህ ጋር የሳንዱን ዴንሲቲ ካወቅን ይሄንን የሳንድ ዴንሲቲ አምጥተን እዚህ ጋር እናስገባዋለን ማለት ነው። ከዛ እዚህ ጋር ደብሊው የምንለው ምንድነው? አሁን እየፈለግን ያለ ነው የቆፈርነውን ቦታ ቮሊዩም ነው። ስለዚህ እዚህ ጋር የገባነው የሳንድ ዌይት ይሄ ማለት እዚህ ጋር የገባው የሳንድ ዌይት ማለት ነው። ዌይት ኦፍ ዘ ሳንድ ኢን ዘ ሆል ብለን የሰራ ነው። ስለዚህ ቮሊዩም ኦፍ ዘ ሆልን ለማግኘት እዚህ ውስጥ የገባውን የሳንድ ዌይት ያስፈልገናል ማለት ነው። ስለዚህ ይሄን ሪአሬንጅ በማድረግ VH ነው ስናመጣው ይሄን VH አድርገን ቮሊዩም ኦፍ ዘ ሆል ዌይት ኦፍ ዘ ሳንድ ኢን ዘ ሆል ሲካፈል ዴንሲቲ ኦፍ ዘ ሳንድ ስናደርገው ቮሊዩም ኦፍ ዘ ሆል ይመጣል ማለት ነው። ስለዚህ ቮሊዩም ኦፍ ዘ ሆል ካገኘን አሁን የምንፈልገው ከዚህ ውስጥ ያወጣነውን የአፈር ዴንሲቲ ነው። ጋማ ዌይት ኦቨር ቮሊዩም ነው። ስለዚህ ዌይታችን ማን ነው የሚሆነው? ከዚህ ውስጥ ቆፍረን ያወጣነው የአፈር ዌይት ማለት ነው። ሜዠር ያደረግነው ዌይት ኦፍ ዘ ሶይል ዌይት ሶይል ፍሮም ሆል መጀመሪያ ቆፍረን ያወጣነው እሱን እዚህ ጋር እናስገባለን። ከዛ በኋላ እዚህ ጋር ደግሞ ቮሊዩም ኦፍ ዘ ሆል እናስገባለን ማለት ነው። እዚህ ጋር ያመጣነው ስለዚህ በልክ ዴንሲቲ ኦፍ ቆፍረን ያወጣነው ሶይል አገኘን ማለት ነው። ስለዚህ በልክ ዴንሲቲያችን በዚህ መልኩ አገኘን ማለት ነው። እሺ አሁን የት ጋር ደርሰናል? በልክ ዴንሲቲ ኦፍ ዌት ሶይልን ዲስከቨር አድርገናል። እዚህ ጋር ደርሰናል። ስለዚህ ከዚህ በመቀጠል ወዴት ነው የምንሄደው? እዚህ ጋር ነገሮች እናያቸዋለን። የመጀመሪያው ምንድነው? ዌት ኦፍ ዌት ሶይል ምንድነው? በቃ እዚህ የመጀመሪያው ላይ ያሉት ነው ዳይሬክትሊ እዚህ ያመጣኋቸው እዚህ ጋር። ከዚህ በመቀጠል ዌት ኦፍ ድራይ ሶይል አሁን እዚህ ጋር ያለውን እርጥቡን ሶይል ኦቨን ድራይ እናደርገዋለን ማለት ኦቨን ውስጥ እናስገባዋለን ወይም ደግሞ ሳይት ላይ በቤንዚን የምናቃጥልበት ጊዜ አለ። ኤኒዌይስ ምንድነው ፖይንቱ? ከሶይል ውስጥ ሞይስቸሩ ኮምፕሊትሊ እንዲጠፋ ነው። ስለዚህ እዚህ ጋር የደረቀው ከዚህኛው ግራም ያንሳል ውሃው ሲወጣ ማለት ነው። ከዛ ዌት ኦፍ ሞይስቸር የእርጥበቱ ክብደት ደግሞ ምንድነው? የመጀመሪያው ሶይል እርጥቡ ሶይል ሲቀነስ ደረቁ ሶይል ዌት ኦፍ ዘ ሞይስቸር እናገኛለን። እዚህ ቀጣዩ ሞይስቸር ኮንቴንት ነው። ሞይስቸር ኮንቴንት ደግሞ በምትመለከቱት ፎርሙላ ይገኛል። ስለዚህ እዚህ ጋር ይሄኛው ቫልዩ ሲካፈል ለዚህኛው ቫልዩ ነው እዚህ ጋር የተቀመጠው። ወደ ድራይ ዴንሲቲ ላይ ደርሰናል ማለት ነው። ድራይ ዴንሲቲ የምናገኝበት ፎርሙላ ይሄኛው ፎርሙላ ነው። እዚህ ጋር የምትመለከቱት D which equals with 100 ሲባዛ ዌት ዴንሲቲ ኦቨር 100 ሲደመር W ፐርሰንቴጅ። ዌት ዴንሲቲ ማለት እዚህ ጋር ያገኘነው በልክ ዴንሲቲ የሚለው ነው 2.19 W ፐርሰንቴጅ ደግሞ ማለት ሞይስቸር ኮንቴንት ነች W ፐርሰንቴጅ። ስለዚህ ሁለቱ ጋር እናስገባያ ነው። በዛ መልኩ ድራይ ዴንሲቲያችን እዚህ ጋር እናስገባለን ማለት ነው። እሺ ያው ቀጣዩ ደግሞ MDD ነው ማክሲመም ድራይ ዴንሲቲ ማለት ነው። ያው ይሄ እንዳሉ ቅድም እንደተናገር ነው ላቦራቶሪ ውስጥ የሚገኘው 2.21 ለሁሉም ሴም የሆነ ማለት ነው። ምን ማለት ነው ይሄ? አሁን እኛ እየሰራንለት ላለው ስፔሲፊክ ሶይል የተሰራለት ስፔሲፊክ ማክሲመም ድራይ ዴንሲቲ ነው ማለት ነው እነዚህ ቫልዩዎች። ያው ቀጣዩ ደግሞ ኦፕቲመም ሞይስቸር ኮንቴንት ነው። ያው እንዳልኳችሁ ይሄኛው ላቦራቶሪ ውስጥ ነው የሚሰራው። እነዚህ ቫልዩዎች መጥተዋል። እሺ ቀጣዩ ደግሞ ፐርሰንቴጅ ኮምፓክሽን ነው። ፐርሰንቴጅ ኮምፓክሽንን በምትመለከቱት ፎርሙላ እናገኘዋለን እና እዚህ ጋር ስትመጡ ምንድነው የኛ ፊልድ ዴንሲቲ ማለት ይሄኛ ነው ድራይ ዴንሲቲ የምንለው ነው። ላብ ዴንሲቲ ደግሞ ማለት የትኛው ነው? MDD ነው ቅድም እንደተባባለው። ስለዚህ እዚህ ጋር ያለው ቫልዩ 2.01 ሲካፈል ለ2.21 ሲባዛ ለ100 ማን ይመጣል ማለት ነው? 91% ይመጣል ማለት ነው ኮምፓክሽን ፐርሰንቴጅ ኮምፓክሽኑ። ስለዚህ ለሁሉም እንደዚህ ያደረግን እንሰራና መጨረሻ ላይ እዚህ ጋር የመጡትን ቫልዩዎች አቬሬጃቸውን እንወስዳቸዋለን ማለት ነው። ከዛ በመቀጠል ደግሞ ማለት ነው ፐርሰንቴጅ ሞይስቸር መስራት እንችላለን። ልክ በተመሳሳይ መልኩ ፊልድ ላይ የሰራነው ሞይስቸር ኮንቴንት አለ አይደል? ይሄኛው ነው ፊልድ ላይ የሰራነው ሞይስቸር ኮንቴንት 8.8 8.7 እዚህ ጋር ያሉት ቫልዩዎች ማለት ነው። ከዛም በኋላ ላቦራቶሪ ውስጥ ደግሞ የተሰራው ሞይስቸር ኮንቴንት ማለት ኦፕቲመም ሞይስቸር ኮንቴንት ነው። ስለዚህ እዚህ ጋር ያሉት 12 ማለት ናቸው። ስለዚህ 8.8 ሲካፈል ለ12 ሲባዛ ለ100 ያደርግን ፐርሰንቴጅ ሞይስቸርም ደግሞ እንደዚህ ማስቀመጥ እንችላለን ማለት ነው። ከዛ የመጨረሻው ስራችን ምንድነው? አቬሬጅ ፐርሰንቴጅ ኮምፓክሽን እኛ የምንፈልገው ፐርሰንቴጅ ኮምፓክሽኑን ነው። ስለዚህ እዚህ ጋር ፐርሚሲብሉ 95% ይላል እና በ500 ሜትር ስኩዌር ውስጥ አንድ ቴስት የሚሰራበት ጊዜ አለ። በ1000 ሜትር ስኩዌር ውስጥ አንድ ቴስት የሚሰራበት ጊዜ አለ። እንደ ትዕዛዙ ኤኒዌይስ እኛ መስራት እንችላለን ማለት ነው። ግን አቬሬጅ ስንሰራ ምንድነው ብዙ ጊዜ የሚጠቅመን በነገራችን ላይ አቬሬጅ መስራት ለአኩሬሲ ነው። በቃ አንድ ሰርተን ኮሜር እንችላለን ሪፕሬዘንታቲቭ የሚሆን ማለት ነው። ትክክል ልንሆን እንችላለን ግን ሞር አኩሬት አንሆን። ስለዚህ ለአኩሬሲ ነው ማለት ነው። ይሄ የተለያየ ቦታ ቴስቶችን ወስደን የሱን አቨሬጅ መውሰድ የዛን ቦታ አቨሬጅ የሆነ ኮምፓክሽን ይሰጠናል ማለት ነው። ስለዚህ 95.55% ይላል። ከፐርሚሲብሉ በላይ ነው። 95 ቢሆን ተቀባይነት አለ። ስለዚህ 95% በታች ከሆነ ቦታው ድጋሜ ኮምፓክት መደረግ አለበት።
ወይም ደግሞ አንዳንድ ጊዜ ሶይሉ የማይሆን አይነት ሶይል ራሱ ከሆነ ሶይሉ ሪፕሌስ መደረግ መቻል አለበት ማለት ነው። ላብራቶሪ የተሰራበት ራሱ ሶይል ላይሆን ይችላል። ስለዚህ በዛ ማወቅ እንችላለን ማለት ነው። እሺ ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበር። ቪዲዮ ጠቃሚ እንደነበር ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ይጠቅማችኋል ለምትሏቸው ጓደኞቻችሁም ሼር አድርጉላቸውና ተጠቃሚ እንዲሆኑ አድርጓቸው። በቀጣይ ይዤላችሁ እንደመጣ የምፈልጉትን ቪዲዮ ኮሜንት ላይ መጻፍ ትችላላችሁ። ቪዲዮ ሳለቅ ስለቆየው ይቅርታ ጠይቃለሁ እና የትኛውም አይነት ጥያቄ ካላችሁ ኮሜንት ሴክሽን ላይ መጻፍ ትችላላችሁ። እሺ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።